የመጣችሁ እዚህ ታሰሩ? ከየትኛውም ከየትኛው ማዕበል እኛ ጋር ያለው እኛ ጣቢያ ከላይ ከላይ ነው መንገድ ጓጨር ጓጨር ነው አሚን ላይ ትክታለ እና ጥሩ ያምፍልም ታየድ ነው ለእናንተ ምናልባት ዶናት በዶናት ነው ቶርቸር የምናረጋችሁ እችኝ አይ ሰላም ህይወቴ ተነስተሻል የታባን ያደርገው ስለ ወደፊት ህይወታችን ቤተክርስቲያን ስጸልይ ነው ያደርኩት ህይወቴ እውነቱ መገላይ የተራቡ ሰዎች አይቼ ሳጠባ ማነው ሳበላ ነበር አንተ ሰው ይቁ አጭሳል እንዴ ማጨስ ምንድነው ማጨስ ከማን ጋር ያደርገው ከዮዮ ጋር ማናት ዮዮ ጁስ ነው ጁስ ነው ህይወቴ ዮዮ ጁስ ጁስ ነው የልሽ ዮዮ ቻሌንጅ እስከ መስከረም እንደሚቆይ ግን ሰምተሻል ምንድነው ታረው አንደኛ ወጣ 100 ሺህ ብር ሁለተኛ 60 ሺህ ብር እያለ ማስታወቂያ እየሰራብኝ ነው እንዴ እንጃዝ እንዲ ያለው እባክሽ ተረጋጊ ኧረ ዛሬ አንድ ሰው እንኳን አይመጣም አባቱ አቤት ምግብ ከበላው 3 ቀን ከአንድ ደቂቃ ሆኖኛ ረሃብ ሊደፋኝ ነው አቦ ግዛልኝ በጣም አዝናለሁ ኪሴ ውስጥ ምንም ብር አላስኩም ታዲያ ምን ችግር አለ ጊዜው ረቋል በቴሌ ብር ላክልኛ ዛሬ ቅዳሜ አይደል እና ዳቦሽን አታስገምጭኝም አይ አላንተ አትከለክለኝ ለትውልዱ ዝሙትን ኖርማል ማድረግ አሳፋሪ እንቅስቃሴ አዝናለሁ በጣም እንደዚህ አይነት ጉዳይ ላይ ሐሳብ ሰጥ ራሴን ባላገኘው ደስ ይለኝ ነበር ይሄንን ቪዲዮ የምትሰራው ወንድሜ ከቻላችሁ አድርሱልኝ በፍቅር እንደታናሽ ወንድሜ የምትሰማኝ ከሆነ ተወለኛ ተወላ ሀገር ለትውልድ ምናምን ተወሱንም ይቅርብ ተው ነገ የቀን አልፎ አንተም ሰከን ትላለህ ምን ሆኜ ነው እዚህ አሳፋሪ ነገር ውስጥ ራሴን ያገኘው ትላለህ ታገባለህ ልጅም ተወልዳለህ ከዚያም ልጅ አባዬ ቪዲዮውን አየሁት እኮ ሲል አንጀት ሲላወስ ያኔ ከገባ ይገባል የምትሰራቸውን ቪዲዮዎች በአጠቃላይ አይቻለሁ ሁሉም የሚጣል አይደለም ግን እንደዚህ አይነት ቪዲዮ ገና ስለ ሴክስ በቅጡ የማያውቀውን ትውልድ ዝሙት ኖርማል እንደሆነ እንዲለማመድ ስለሚያደርገው ባክህን ባክህን የእስካሁኑን እንለፍህ በቃ ከዚህ በኋላ ይቅርብህ ከታላቅ አክብሮትና ፍቅር ጋር ነው የምጠይቅህ በአንጻሩ ትውልዱ በምን አይነት አሳዛኝ ሁኔታ ላይ እንዳለ በቪዲዮዎች ደወል ስለደወልክልን ምስጋናችን ከፍ ያለ ነው ከዚህ ውጭ ያሉ የተቀሩ ቪዲዮዎች ብዙም ጉዳት ስለሌላቸው በርታ ያራዳ ልጅ እቺ ግን ደስ አትል ሱሰኛ ከመሆን የተነሳ ቤት ላይ ያለው ውሻ ሳይቀር ነው ሱሰኛ የሆነ በእኔ ምክንያት ማለት ነው በቃ ውሻችሁ ስሙ ማን ነው ቡጂ ነው ሱሰኛ ሆነ? አዎ ወንዴ ቦታው ስለሚመቸኝ ጧት ጧት እሱ ጋር እጄ ነበር የሚያጨሰው ከዛም ጭሱን ለምዶበት ጧት የሆነ ቀን ሲጋራም ሳልዝ ነበር የገባሁት ቤት ከዛም ጧት ለሽንት ወጥቼ አጠገቡ ላይ ቆሜ ነበርና የሚገርማችሁ ነገር ውሻውን አዛገው ስላላጨስ የምሬ ነው የምላችሁ እኔ ጭስ ስላላጨስኩኝ ውሻውን አዛገው በቃ በጣም የሚገርማችሁ ነገር ውሻዬ ሳይቀር ነው ሱሰኛው ነው በእኔ ምክንያት ማለት እኔ ብቻ አይደለሁም ነፃ የወጣሁት ውሻዬም ነፃ ወጥቷል The best testimony ever. የምረኝ ምስክር ቀበሌ እርሜ የትምህርት ደረጃ ሃይማኖት ጉርብትና ዝምድና ሶስተኛ ምስክር ቀበሌ እርሜ የትምህርት ደረጃ ሃይማኖት ጉርብትና ዝምድና ከመስከራችን በፊት መጀመሪያ ቃል ማለን ፈጽማለን ቀኝጆቻችን በመናምነው ሃይማኖት እንጨናለን ያላየሁትን በመስከር ያልሰማሁትን በመስከር ይሄ መስከርኩት አሰጥ ለመጨረሻ ጊዜ በኔ ላይ ይመስክርብኝ ያላየሁትን በመስከር ያልሰማሁትን በመስከር በልጆቼ ይመስከር ያላየሁትን በመስከር ያልሰማሁትን በመስከር ይሄ መጽሐፍ ቅዱስ የቁርአን ባይኔ በጆሮዬ ባንደበቴ ይመስክርብኝ ያላየሁትን በመስከር ያልሰማሁትን በመስከር እቼ መስከርኳት ቃል ለመጨረሻ ጊዜ በኔና በፈጣሪ ፊት መስከሮና ትቀርብብል ፍለታችሁ ቆዩ
አንደኛም ስክር ካሉት ንስኩኝ ተከሳሽ ወንጀል ፈጽሞ ለበሳቸው ልብሶች ያደረጋቸውን ጫማ ወንጀል ፈጽሞበት ሰዓት ወንጀል ፈጽሞበት አካባቢ መለያስ አበጋዝ እንዴ ነሽ? ሰላም ነው? እስ ኢትዮጵያ ውስጥ የሰለቸ ነገር ምንድነው? ሰልፍ ነው። ሰልፍ ሰልችቶኛ። ያምን ሰልፍ ኢና ሊላሂ ወኢና ኢለይሂ ራጂኡን والله አልቻልንም። ሰልፉ ከብዶናል። የታክሲ ሰልፍ፣ የሸገር ሰልፍ፣ የሌሊት ሰልፍ ሰልፍ ሰፍሸንቶ ነው ህይወታችን። ማህበረሰቡ ሊተባበረን ይገባል። 200 ብር ለማውጣት ባንክ ቤት ሰልፍ፣ ከቤት ስወጣ ቤቱ ራስ ለመግባት ሰልፍ ነው። ቤት ሰልፍ ነው። በስተ አካውንታችን ባዶ አልቻልንም። ባይገርም ዳቦ ራሱ ልንገዛ ሌሊት ወጥተን ሰልፍ ነው። ሳይደርሰን ነው የምንገባው። ዋ ሸማች ብኔ ሰልፍ ነው። ጀሬኪና ለማሰለፍ ሰልፍ ነው። መንግስት ችግራችንን ይፍታው ለማለት ራሱ ሰልፍ ነው።